እግዚአብሔር አምላክ ታምራት ያደርጋል ለእያንዳንዳችሁ ለጸሎታችሁ መልስ አለው እግዚአብሔር ግን እግዚአብሔር አምላክ እንዴት ነው ላንተ እንዲመልስልህ የምትፈልገው ወይም እንዴት እንዲመልስልህ ትፈልጋለሽ ምርጫው ያንቺ ነው እግዚአብሔር አምላክ በሁለት መንገድ መልሶችን ይመልሳል አንደኛው በቅጽበት መልስ ይመልሳል ሁለተኛው በክሳይም ወይም በጊዜ ሂደት መልስ ይመልሳል እግዚአብሔር መልስ ከመለሰ ከዚህ ውጪ መልስ የለውም እግዚአብሔርን በደንብ ስታውቁት بنني بولت ملكرو اغزابر سرام ميسراو اغزابر املاك ودياو يميسراو كهونا اسمات ادلم ودياو يميسراو كهونا يميسراو تامرات نو تامرات اسمات ادلم اسمات سوتشن كاسغرمنا كاسجنك ابوهالا اسمات نونا كتكيت ጊዜ ወይም ደቂቃ በኋላ ተክረፍርፎ ውሃ እንደሚሆን አረፋ እላያችሁ ላይ ሲሆን ታያላችሁ እግዚአብሔር አምላክ አስማተኛ አይደለም ነገር ግን ታምረኛ ነው መጽሐፍ ቅዱስ ሲናገር እግዚአብሔር አምላክ የታምራት አምላክ ነውና ይላል የታመመ ሰው ካለ ነገ አይደለም ከነጎዴ አይደለም አሁን ይፈወሳል የከፈትከው ነገር የምድር ህዝብ ሁሉ በተቃውሞ ቢነሳ ያንተ ነገር አይሰካም ህይወታችሁ በጠቅላላ በደጆች የተሞላ ለነገሳት ንጉስ ሰግዳለሁ ወደ ከፍታ ይመልሰኛል አላሜ አላክ ለመሆን ኃይል ያስፈልጋል አንደኛ ሳሙኤል ምዕራፍ 1 ከአንድ ጀምሮ እስከ 18 ድረስ እናነባዋለን ኢየሱስ ክርስቶስ ጌታ ነው በተራራማው በኤፍሬም ሀገር በአርማቴም መሴፋ የሆነ ስሙ ህልቃና የተባለ ኤፍሬማዊ ሰው ነበረ እርሱም የኢያርኤምኤል ልጅ የኢሊዮ ልጅ የቶሁ ልጅ የናሲብ ልጅ ነበረ ሁለትም ሚስቶች ነበሩት አንዲቱም ስሟ ሐና የሁለተኛውም ስም ፍናና ነበረ ለፍናናም ልጆች ነበሯት ለሐልና ግን ልጅ አልነበራትም ያም ሰው በሴሎ ይሰግድ ነበረ ለሰራዊት ጌታም ለእግዚአብሔር ይሰዋ ዘንድ ከከተማው በየአመቱ ይወጣ ነበር የእግዚአብሔርም ካህናት ሁለቱ የኤሊ ልጆች አፍኒንና ፊንሐስ በዚያ ነበሩ ህልቃና የሚሰዋበት ቀን በደረሰ ጊዜም ለሚስቱ ለፍናና ለወንዶችና ለሴቶች ለልጆቿ ሁሉ እድል ፈንታቸውን ሰጣቸው ሐናንም ይወድ ነበርና ለሐና ሁለት ጥፍ እድል ፈንታ ሰጣት እግዚአብሔር ግን ማህፀኗን ዘግቶ ነበር እግዚአብሔርም ማህፀኗን ዘግቶ ነበርና ጣውንቱን ታስቆጣት ታበሳጫትም ነበር በያመቱ እንዲህ ባደረገ ጊዜ እርሷም ወደ እግዚአብሔር በመትወጣበት ጊዜ ታበሳጫት ነበር አናም ታለቅስ ነበር አንዳችም አትቀምስም ነበር ባሏም ህልቃና ሐና ሆይ ለምን ታለቅሻለሽ ለምንስ አትቀምሽም ከአስር ልጆች አልሻለሽምን አላት በሴሎ ከበሉና ከጠጡ በኋላም ሐና ተነሳች ካህኑም ኤሊ በእግዚአብሔር መቅደስ መቃን አጠገብ በመንበሩ ላይ ተቀምጦ ነበር እርሷም በልቧ ትመረር ነበር በእግዚአብሔርም ፊት ጸለየች ጽኑ ልቅሶም አለቀሰች እርሷም አቤቱ የሰራዊት ጌታ ሆይ የባሪያህን መዋረድ ተመልክተህ ብታስበኝ እኔንም ባትረሳ ለባሪያህም ወንድ ልጅ ብትሰጥ እድሜውን ሁሉ ለእግዚአብሔር እሰጠዋለሁ ምላጭም በራሱ ላይ አይደርስም ብላ ስለተሳለች ጸሎቷንም በእግዚአብሔር ፊት ባበዛች ጊዜ ኤልያፎን ይመለከት ነበር ሐናም በልቧ ትናገር ነበር ድምጿም ሳይሰማ ከንፈሯን ታንቀሳቀስ ነበር ኤሊም እንደሰከረች ቆጠራት ኤሊም ስካርሽ እስከመቼ ነው የወይን ጠጅሽን ከአንቺ አርቂው አላት ሐናም ጌታዬ ሆይ አይደለም እኔስ ልቧ ያዘነባት ሴት ነኝ ጠጅና ሌላ የሚያሰክር ነገር አልጠጣሁም ነገር ግን በእግዚአብሔር ፊት ነፍሴን አፈሰስኩ ሐዘኔና ጭንቀቴ ስለበዛ እስካሁን ድረስ ተናግሬያለሁና ባሪያህን እንደምናምንቴ ሴት አትቁጠረኝ ብላ መለሰችለት ኤሊም በደህና ሂጂ
يسرائيل مملك يلمن شون لمنا يستش بلو من لسلات رسوم باريا بأين فيت موغس لاغن يالج سيتيتوم منغدوان هيدج بلاتشم فيتوام كنغدي وديا حزن تنيا مسلو التايم آمين استيلغيتا للتا چبچبامتو لزيك آل يسوس كريستوس يتبارك يهون اكزيابر عملاك تامرات يدرغال زار اكزيابر يتراتشو لبزو زمن يجوهاتشو لبزو زمن يتأيقاتشو تياكي اندهاننا يتمرراتشو لقصواتشو ياسچگراتشو بقاننا بلليت امباتشو مقبهون اباتشو سووش کالاتشو يمسراتش نگراتشو هلو زار اكزيابرن اهونونو ملسوچاتشون تقبلاتشو تيدالاتشو ينبي قال نو يسرال ميل سو عند سو بدق بلو امين بلو يسال امين امين اغزابير املاك وغنوچي بلس لياندانداچو لصلوتاچو ملس الله اغزابير كن اغزابير املاك انديت نو لانته اندي ملسل متفلغو ويم انديت اندي ملسل استفلغ يالش مرچاو يانچي نو انديت نو متقبلوت اغزابير املاك بولت منغد ملسوچن يملسال አንደኛው በቅጽበት መልስ ይመልሳል ሁለተኛው በክሳይም ወይም በጊዜ ሂደት መልስ ይመልሳል በእንግሊዘኛው ኢንስታንትሊ በቅጽበት ማለት ነው ስሩ ታይም በጊዜ ሂደት ውስጥ እግዚአብሔር መልስ ይመልሳል በሁለቱም መንገድ መልስ ይመልሳል እግዚአብሔር መልስ ከመለሰ ከዚህ ውጪ መልስ የለውም ወይ ወዲያው ይሰጣሃል ወይ ደግሞ በጊዜ ውስጥ ይሰጣሃል ዛሬ አመት የዛሬ 10 አመት የዛሬ 5 አመት ነገር ግን አንተ ምርጫውን በትክክለኛው መቼ እንደሚያስፈልግህ እንደሚያስፈልግሽ ካወጭ አሁን በመርጫሽ እግዚአብሔር ይገባል አንድ ሰው ቆይቶ ነው መፈልገው ብዙም ያስቸግረኝ ነገር የለም ካለ እሰየው እግዚአብሔር ሰምቶታል እንደዛ ያረጋል አይ እስካሁን የጠበቅኩት ይበቃኛል በቃኝ መልሴን የምፈልገው ነገ እንኳን አይደለም አሁን ነው በዚህ ሰዓት ነው የሚል ሰው ብድግ ብሎ ታምራት ይሁን ይባል አሜን እግዚአብሔርን በደንብ ስታውቁት በእነኚ በሁለት መልኩ ነው እግዚአብሔር ሥራም ይሰራው ነገር ግን ይሄንን መንገድ መሄድ ከጀመራችሁበት ሰዓት ጀምሮ ወይም ለይታችሁ መረዳት ከጀመራችሁበት ከዛች ቅጽበት ጀምሮ እግዚአብሔር ለእናንተ የሚሰራ ሥራውት ያስነሳል ኢየሱስ ይባረክ እግዚአብሔር አምላክ ወዲያው የሚሰራው ከሆነ አስማት አይደለም ወዲያው የሚሰራው ከሆነ የሚሰራው ታምራት ነው አሜን ታምራት አስማት አይደለም አስማት ሰዎችን ካስገረመና ካስደነቀ በኋላ አስማት ነውና ከጥቂት ጊዜ ወይም ደቂቃ በኋላ ተክረፍርፎ ውሃ እንደሚሆን አረፋ እላያችሁ ላይ ሲሆን ታያላችሁ ብዙ አስማት የሚሰሩ አጋንንትን የሚጠቀሙ ሰዎችን ወይም ማሰራሮችን አይታችሁ ሊሆን ይችላል አስማት ሪሜይን አያደርግም but miracle can remain አስማት አይቆይም ታምራት ግን ይቆያል አስማት ወዲያው ታይቶ ወዲያው እንዳረፋ የሚከስም ነው አዎ ታምራት ግን አሁን ተገልጦ እስከ ሽምግልና የሚቆይ ነው አሜን እግዚአብሔር አምላክ አስማተኛ አይደለም ነገር ግን ታምረኛ ነው መጽሐፍ ቅዱስ ሲናገር እግዚአብሔር አምላክ የታምራት አምላክ ነውና ይላል ታምራት የሚፈልግ ሰው አሁን ይፈልጋል ታምራቶች መቼ ናቸው አሁን ናቸው አንድ ሰው ጮሆ ጆቹን አንስቶ አሁን ታምራት ይሁን ይበል እግዚአብሔር አምላክ አሁን ታምራት ይሁን ስላላችሁት የሚደነግጥ ወይም ደግሞ ጉዴ ፈላ ከታም ጥቼ ነው መሰጣት ከታም ጥቼ ነው መሰጣው ብሎ የሚጨነቅ የሚፈራ አምላክ የለንም እግዚአብሔር አምላክ አንተ እንደመረጥከው ቀድም ነግሬያችኋለሁ በምን መልኩ ነው አሁን መልሳችሁ መቀበል የምትፈልጉት በታምራት ከሆነ ታምራቱ አሁን ነው አሜን አላለም አንድ ሰው የታመመ ሰው ካለ ነገ አይደለም ከነጎዴ አይደለም አሁን ይፈወሳል የታሰረ ሰው ካለ የዛሬ አመት አይደለም የዛሬ 10 ወር አይደለም አሁን ይፈታል የጨነገፈ ማጸን የተዘጋበት ካለ የዛሬ 5 አመት የዛሬ 20 አመት አይደለም አሁን ይከፈተለታል የተዘጋ በር የተዘጋ ቢዝነስ የተዘጋ ንግድ ያለው ሰው እዚህ ካለ የዛሬ 20 አመት 5 አመት አይደለም God is going to perform a miracle አሁንኑ ታምራት ይሆንላችኋል አንድ ሰው ጮሆ ታምራት ይሆናል ይባል አሜን ታምራቶች የሚያሳርፉ የእግዚአብሔር መልስ ናቸው
ታምራቶች የሚያስቁ የእግዚአብሔር ጉብኝት ናቸው ታምራቶች የሚያስደንቁ ለብዙዎች መልስና ለብዙዎች መደነቅ ምክንያት የሚሆኑ እውነተኛ ሰማያዊ ጉብኝቶች ናቸው ታምራቶች ያስፈልጉኛል ለሚል ሰው ጮሆ አሜን ይበል ታምራቶች ስር የላቸውም ታምራቶች መነሻ የላቸውም ታምራቶች እንደው ከምንም ነገር የሆነ ነገር የሚያመጣ የሆነ የእግዚአብሔርን ጉልበት የሚገልጡ የእግዚአብሔር አሰራር ናቸው አንድ ሰው ጮሆ ታምራት ይሆንልኛል ይበል ምናልባት እኔ እዚህ የተናገርኩ እግዚአብሔር አምላክ አይ አንዱን ዶክተር አምጥቶ ከዚህ ሰውነቴን እንደዚህ ቀዶ እጢ ያወጣልኝና ማለቱ ነው ካላችሁ እንደሱ ማለቴ አይደለም ስለ ታምራት ስናገር እናንተ መልሶቻችሁን እንዴት እንደምትቀበሉ በማ በኩል እንደሚመጣ ካሰባችሁ ስለ ታምራት አልገባችሁም ታምራት ዝም ብላችሁ አሁን ይሆናል ማለት ብቻ ነው አንድ ሰው ጮህ አሜን ታምራት የማይመስል ነገር ወይም እዚህ ምድር ላይ ወይም ተፈጥሮ ያለም ላይ ሰው ሊገልጠው በማይችል አቅም የሚገለጥ መለኮታዊ ጉልበት ነው ስለዚህ ዛሬ ላንተ ላንቺ ታምራት ይሆናል ስል መነሻ የለውም የምታገናኘው ሰው የለም ከንተና ወደንተና የሚሻገር ነገር የለም ነገር ግን እግዚአብሔር ከመለኮት ዓለም ላንቺ የጸሎትሽን መልስ በታምራት እጅሽ ላይ ያስገባል አጠገባችሁ ያለውን ሰው እንዴት ነው መልስን መቀበል የምትፈልገው በሉት ነገ ተነጎዲያ በጊዜ ሂደት ውስጥ ነው ወይስ አሁን ነው በሉት ምረጥ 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 ግድ የለም አሁን የሚፈልግ ሰው ማን ነው አሁን የሚፈልግ ሰው ማን ነው እንግዲያውስ በሌላ አባባል ይያላችሁኛ አላችሁት አሁን ፈልጋለሁ ካላችሁ ታምራት ፈልጋለሁ ይያላችሁ ነው እግዚአብሔር ደግሞ አምላክ ነውና ጸሎታችሁን በታምራት አሁን ይመልሳል እግዚአብሔር አምላክ ለኤልያስ ታምራት አደረገ በራብ ዘመን የሚበላ በሌለበት ዘመን ሰው ረሃቡ ይዞት ሌላ ሀገር በሚሰደድበት ዘመን እግዚአብሔር አምላክ ታምራት ለኤልያስ አደረገ እንዴት አደረገ ሰው የሚበላበት ባጣበት ሰዓት ሰው በሚሰደድበት ሰዓት ሰው ችግሩስ በገባበት ሰዓት እግዚአብሔር አምላክ እኔ ወደማሳይ ምድር ፈቀቅ ብሏል በዛም ተመግብ ዘንድ ምን ቁራ አዘጋጅቻለሁ ቁራ በዘመን መካከል ታምና አጣቀም አትለምድም ደሞ ለማዳውና ማጣቀም ዶማስቲክ አኒማል ማድረግ አትችሉ አሜን ቁራን የቤት እንስሳ ማድረግ ማንንም አይችልም ቁራ አትታመንም ብትይዟት እንኳን ይዛችሁት ከርማችሁ ከሆነ ጊዜ በኋላ በትለቋት ተመልሳት መጣ መልመድ አትችልም ቁራ እግዚአብሔር አምላክ ግን በታምራት ያስለምዳታል በየቀኑ ጧት ቁርስ መሃል ላይ ምሳ ማታ ላይ ደግሞ አመሻሹን እራት እንድት መጣ በታማኝነት ያሰለጠናት የእግዚአብሔር ታምር ነበር አሜን ጆቻችሁን አንሱና እግዚአብሔር በሉስቲ በማይታዘዝበት ዓለም ላይ ለሰው በማይታዘዝ ነገር ላይ እግዚአብሔር ታምራት ያደርጋል አንድ ሰው ጮህ እግዚአብሔር ታምራት ያደርጋል ይበል አሜን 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 ያቺ በሰራብታ ያለችው ሴት እግዚአብሔር አምላክ ታምራት አደረገላት ምንድነው ያደረገላት የእግዚአብሔር ቃል ሲናገር በቤቷ ዘይት አልነበረም በቤቷ ዱቄት አልነበረም ነገር ግን እሷና ልጇ በልተው የሚሞቱት የመጨረሻ በልተው የሚሞቱት አንድ እንጎቻ ብቻ ነበረ ኤልያስ የተናገራትን የትንቢት መንፈስ ያዘች በዚህ የትንቢት መንፈስ አደረገች ከዛ ጊዜ ጀምሮ ለ3 ዓመት እህል ከጎተሯ ዘይትም ከማድጎ አላለቀም ይላል እግዚአብሔር አምላክ ተአምራት ያደርጋል ይያልኳቸው እንዴት እንደሆነ አላቀም ለአንድ ሰው ዛሬ ተአምራት ይሆናል ለአንድ ሰው ተአምራት ይሆናል ለአንድ ሰው ተአምራት ይሆናል ብዙ ዓመት የጠበቀችው ብዙ ዓመት ጠብቃ የዛለችው ሳራ ብዙ አመት ተብቆ ያረጀው አብርሃም ባረጁበት ሰውነታቸው በደከመበት በዛ ሰዓት እግዚአብሔር አምላክ የዛሬ አመት ብሎ መጣ አሜን የዛሬ አመት የሚለው ቃል እኔ እንደምሰብከው ወይም እናንተ እንደምትሰሙት ቀላል አይደለም ምክንያቱም የተፈጠረ ህግ ያንንም አሁንም አንድ አይነት ነው አይቀየርም ሴት ወይም እህቶች የሴት ወግ ማየት ካቆሙበት ሰዓት ጀምሮ ልጅ መጸነስ አይችሉም እነት ነው እሸት ነው ይህ የተፈጠረ ስርዓት ነው እግዚአብሔር ራሱ ያስቀመጠው ህግ ነው ሰው አይሰብረው ነገር ግን እግዚአብሔር መጣና ሳራ በ90 ምናምን አመቷ መጣ የዛሬ አመት አላት እና የዛሬ አመት አንዳንድ ጊዜ ሰው የሚስቀው ታቃላችሁ የማይሆኑ ነገሮች ሲገጣጠምብለት ሰው ይስቃል አንዳንድ አሁን ጆክ የሚሰሩ መድረክ ላይ ፈን የሚያረጉ የሚያስቁ ሰዎች የተለመደውን ሰላምታ ቀየር አድርገው ሲሉ ከተለመደው እጪ ሲሆን ሰው ይላል ይስቃል
ونتشت سارة إخزابير يزاري أمت بلوسي ناقر بدون قانونا الزاو يساق أتشو ماشمات أتواد اللم ونتم أسقواتنو زيوست أدمي أتشو يقفا سووش كالو ترونو كال اللم دغمو هيدا أتشو غربيت لأي فلقونا ونتي النم بلا أتشو ماما بلا أتشو يزيت أنا أمتوان يزاري أمتكو لجيول دالو بلو كت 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 اندو بهيوة أتشو اندازي ميسق أتشو نقر اللم لمن دنو خالاتشو يمّاي هون نگر اندهونا ودياو سلمي قباتشو ينانتن نگر ودياو اندك الدك ايرو تال اقزيابير متو سي نگرات يزاري عمت تسكي عالش سيلات قبتا ساكتش لا اندهو لمن ساكش سيلال ساكو من ساكش انجالات من مالالات ساكش انجالات كت كت تالش جوك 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 مسالات سموين تفترون يمشر يكزابر تأمرات زاري قلتال اكزابر أملاك تأمرات انديادر قلت شو كفلقة يمجمريو ود أتموسفير اكزابر ود ميسرابت هي تأمرات ود ميهون بتبوتا اقروتشات شوهن مانك أساك أسال لباتشو أنت هلتنيا تأمرات وش انديهون اللاتشو نبسات شوهن بمافسس بإخزابير فيت مش أهل لباتشو. سوستنيا إخزابير أملاك هنت أمرات إندي أدرج بتبالو بإخزابير سو أف بملك تنجو تشو يمين نجارون يتم بيتكال بزاو ساعات ما من لباتشو. إن سوست نجار كادرجا تشو أهونونو تأمرات أشون تقبلها تشو تدلك. عندنا يوم من مارجالج مهدا لباتشو. ود اتموسفيرو ود هونيتاو مهد አለበት ود بوتاو مهد አለበት ሁለተኛس እዛ ሄዳችሁ ነፍሳችሁን የሚያፈስ ከእግዚአብሔር ጋር ሊገናኝ የሚችል ጩኸት መጮህ አለበት ሶስተኛውس በሚወጣው የትንቢት ቃል ማመን አለበት እስኪ አንድ ሰው ጮሆ አምናለሁ ይባል በማክሰኞ ፕሮግራሜ በአንደኛ ነገስት I mean, በሁለተኛ ነገስት ምዕራፍ 4 ላይ ያለውን ቃል እናገር ነበር ያቺ ባለ እዳ ልጆቿን ሊወስዱባት የተዘጋጀች ሴት ስታስበው ምንም አይደለም ያረጋቸው ወደሚደረግበት ቦታ አግሮቿን አቀናች አሁን እዚህ ውስጥ ያላችሁት እንኳን ደስ አላችሁ አሜን አንደኛውን አልፋችኋል አሜን ሁለተኛ ነው ሶስተኛውን አሁን እናረጋለን አሜን ምክንያቱም ያቺ بالوا يموت بات سيت وده ما نهدي تشلال وده إلسا هدي تشلال يقول لا شو إخزابير أملاك but this kidan wherever you are if you pray God is going to hear you يتمونا شو بتصليو إخزابير إسماعيل إيه يتأفف بنسوي تشار اللنم نجارجن إخزابير أملاك يمسرع بتجمو ليلة أتموسفير على زو عندنا سو زي يتأفهم إنهم بتصلي إسماعيل أكوس عليك كوكو تصليك منو ميل ما دللا اهون ود اتموسفير ما يا ديفا شوكو بوروديام اهون دمو متال امين انني سوي سايچو سايصليو ادلم حنان تملكته لبوا يزنبا سو نو اتبلام ما اتبلاو لمن يمسلال مبلات سلال فلجهش ادلم شي براي اند فاست تصوماللچ تصليلياللچ اياله قنا اتبلام نبره لمن دنا ما اتبلو هل قنا شغرو هي نو سيتيتو صومنيا نچول غزي سلامن كالاچو سلاليج مكنياتوم هول غزي فنانا ياسمرچات بنبرچبت زمن هولو يسوا چگر لج نونا تصومالچ بقى تص اتبي مويو چگرو بزا هولو غزي اوستگن ملسال متام ماچي نو ملس يمتاو ايا دوغاني فاري مادياماس يسوس يبارك مرافرات قطر عند لا ياچي ود ود ال سهدج تمبركا بالي باريا تامن اندنبره بالي باريا ملكام سو اندنبره تاقاله بالا دا لجوچ اللي يوسداچو نو بلا وديل سا هيدچ يلال حنا من ارگچ تنساچ ود مقدس تهد زند تنساچ كذا بفيت كاند جمرو بتانبو هيدچ ميل بوتا اتاگنو هيدونا فلغو تنسا ود مقدس هيدچ يلال مهد علبت عند سو
تلك نجر مفلك سؤاله بزوت عمراتي أنا لا تشون سويش بتلفزيون ستواجهو إنديني أنا لا تشوك على تشو ويبمنفس تلفزيون استهدو كونكت أرجو ويسويش تشو زيمة توال وناتشيت استهاند سويش زيمة تشالوبل يهنا يبزو عمت لقسو يقوم ببت يزاتش بالا أدا سيت قدا يتسرب بت مكنيات هدو إلال آمين يما جمرة وتعمرات متقبل بت مبتا بوتا أتموسفير لي من مارغنو مهيد إجزابر كالسي ناقر هلا تشوم الزاو الزاو عندنا ساميل مراف عند كتر زتين لي اندزي ملك التاقين يلا تشو يسوس كريستوس يتبارك يهون بسيلو كبلو ناكت التبوالا حنا منالج تنسا تشيلا كانو ميلي بإجزابر مكدس مكانات أقب ببرو لي تكمتو نباري لان منالج تنسا تش وليني تنسا تش ودي مكدس تنسا تشو يمتاتشو እንኳን ደስ አላችሁ እንኳን ደስ አላችሁ ዛሬ ታምራታችሁን አሁን ትቀበላላችሁ የታሰራችሁ ትፈታላችሁ ታምራታችሁ አሁን ይሆናል እግዚአብሔር አምላክ ያደርግላችኋል አንድ ሰው ጮሆ ይሆናል ይበላ ሁለተኛ ያቺ ባለዳ ሴት በኤልሳ እግር ፊት ጮኸች ነው የሚለው ቁጥር 10 ላይ እንደዚህ ይላል እርሷም بلبوات مرر نبر بكزابير في تسليج سنو لكسم على قصة چلال كوترا سرلاي زيونا چوست اچو يچ اوه سوال لاچو زيوست سنت زمن على قصة اچو سنت زمن چوه اچو هاننا چوها نبرا هاننا القصة نبرا پرنسيبلو تككلنيا بوتالي سيمت ابتشارو تامرات ميهونو كن هنا من على الجلال متاج هنا تنسى الجلال كذاس سنو لك سؤالك كسج شوها الجلال آمين زاري بجزاير فيت يمتصليو سنو لك سو يالك كسجوا بجزاير فيت رجيم جزي منو يالاتشو من دنو يهون كتي يالاتشو قتاهوي لني لمن دنو ما يسرو يالاتشو رجيم جزي يتمرتشو سويتش يالاتشو እግዚአብሔር አምላክ ዛሬ ታምራት ያደርግላችኋል አሜን ኢየሱስ ክርስቶስ ስሙ ይባረክ አሜን አንዳንዶች በጌታችን በመድኃኒታችን በኢየሱስ ክርስቶስ አገልግሎት ጊዜ ወደ ቦታው እሱ ወዳለበት ቦታ ሰዎችን ያመጡ ነበር ግራ እንኳን ከገባቸው ወይም ቦታው ላይ ማግኘት ካልቻሉ ጣራ ይነድሉ ነበር በጣራው ትክክል እግሮቹ ስር ያስቀምጡ ነበር ዛሬ ያለቀሳችሁ የምስራች አሜን የምስራች አሜን በለቅሷችሁ አሁን እግዚአብሔርን የተገናኛችሁ የምስራች አሜን እግዚአብሔር አምላክ ዛሬ ተአምራት ያረጋግላችኋል አሜን የእግዚአብሔር ልጅ ኢየሱስ ክርስቶስ አሁን ተአምራት ያረጋግላችኋል አሜን ተአምራቶች መቼ ናቸው ስሙኝ ሐና አልቃሻ ነበረች ሐና ባሏ ህልቃና እንኳን እኔ ከአስር ልጆች አልሻልሽምን አልበት ብሽምነ መልካም ነገር ያረኩልሽ እንደገና ደሞ እድል ፈንታሽን ሁለት ጥፍ እየሰጠውሽ ከነፍናና በላይ ከልጆቿ በላይ አታይም ብዙ ነገር ነው እኮ ማረግልሽ እንዴት ይሄ ያጽናናሽም ሲሏት እንኳን መጽናናትም ቢብላ ነበር ሶስተኛው እግዚአብሔር ነቢያት እግዚአብሔር የላከውን ቃል የሚያምን ሰው ካለ አሜን አሜን በሉ አሜን ያቺ ሴት ኤልሳ እንደዚያል በቤትሽ ምንድነው ያለው አላት ባዶ ማድጋ እና ጥቂት ዘይት አዎ ባዶ ማድጋና ጥቂት ዘይት ኦኬ ሂጅና ከጎረቤቶችሽ ሁሉ ማድጋ ተዋሽ አላት ይሄንን ሲላት ሴትዮዋ ከዚህ ከእግዚአብሔር ሰው የለመነችው አንድ ሳንቲም የለም ጥያቄውን ጠይቃ መልሱን ነው ነገራት እዚህ ጋር ነው ነገራት ነገሩ የምታረጋው ግን ቤቷ ሄዳ ነው አካባቢ ላይ ያለውን ሁሉ ለመዋስ ግን 1.1% አልተጠራጠረች ምን ሊሆን ነው ብላ መጻፉ ሲናገር እንደዚህ ስታረጋው ዘይት ስለሚመጣ ነው ኤልሳ አላት አይልም ተዋሺ ካንቺና ከልጆችሽ በኋላ በርሽን ዝጊ ከዚህ በኋላ ምንም አላላት
እሷ ግን ተዋሰች ይላል አስቀመጠች ይላል ባዶ ጠብታ ዘይት አነሳቸው አሁን አስቡት ምን አይነት እምነት ቢኖራት ነው እቺ ሴት ያቺን የዘይት ጠብታ ብድግ አርጋ ወደዚህ የምትገለብጠው ከየት አገኘችው ዋ እ ሁሉ ማድጋ ተደርድሮ የዘይቱን ማድጋ አንስታ ልክ ዘምበል ስታረጋው ዘይቱ መንደቁደቁ ጀመረ ይላል እ ላንዳንዶች እኮ በቃ ዝም ብሎ ተረት ተረት አንድ ሴት ይሆነበረች የሆነ የዘይት ማድጎ ይዛ እንዲ ስታረግ ፈሰሰላት ተረቴ መልሱ አፌን በዳቦ አብሱ ከሚባለው ተረት የተለየ አይደለም ላንዳንዶቹ ላንዳንድ አማኝ ግን እንዴት እንደሚሰራ ነገር ይገባዋል እቺ ሴት ብድግ አረገች ይላል ወይ ጉዴ እኔ አባ ስም ይባረክ ስታረገው ዘይት ይወጣ ነበር ይላል እንደዚህ ሆናል ብሎ አልነገራትም ሂጅቶዋሺ አንቺ ጋር ያለውንም ዘይት ጨምሪ ነው ያላት እንዴት ሆኖ እንደሚሞላ አጣቀም ግን ስታረገው ዘይት ወጣ ልጆቿንም አምጡትል ነበር ስትገለብጠው ዘይት ይወጣ ነበር ይሞላ ነበር ፈቀቅ ያረጉ ነበር ከዛ አምጣለችው ይላል መጨረሻ ላይ ማድጋ የለም አላት ይላል ያን ጊዜ ዘይቱ ቆመ ይላል ምን አይነት ጌታ ነው ለአንድ ሰው ልናገር አሜን ለተመራማሪዎች ሳይሆን ለአማኞች አሜን ወንድሜ አትፈላሰፍ ዝም ብለህ እመን ባከ አሃሃሃ የሰው ጥበብ ከእግዚአብሔር ሞኝነት አይበልጥም ይላል ይወላችሁ የእግዚአብሔር ሞኝነት ከሰው ሁሉ ከዓለም ሁሉ በዓለም ካለው ከባድ ጥበብ ይልጣል ነው እግዚአብሔር ሞኝ ሲሆን በዓለም አለ ከሚባለው ጥበብ በላይ ነው ጥበቡን ሲጠበብ ደግሞ ምን ሊሆን እንደሚችል አስቡት ይሄ እግዚአብሔር አይመረመርም ዝም ብላ አትፈላሰፍ ሚራክል ኢዝ ትሩ ታምራት እውነት ነው ዛሬ ለአንድ ሰው ባዶውን ነገር እግዚአብሔር ይሞላል ዛሬ ለአንድ ሰው የተዘጋው ደጅ ይከፍታል እግዚአብሔር ለአንድ ሰው ዛሬ የተዘጋው ማጸን ይከፍታል እግዚአብሔር ለአንድ ሰው ዛሬ ሳቅ በቤቱ ያደርጋል በኢየሱስም በሽታ ይፈወሳል የታሰሩ ወንዶችና ሴቶች ይፈታሉ በኢየሱስም ይሆንላቸዋል ሴቲቱ እንደዚህ ነው ያረጋችሁ አሄደች በቃ ሄደች አሜን ከዛ ሽጫላት ከዛ የተረፈውን ቢላላት በቃ አለቀ ምንድነው ያረጋችሁ አመነችሁ ታምናላችሁ ሶስተኛው ምንድነው ማመን ነው አንደኛውስ መሄድ ነው ሁለተኛውስ መጮህ ማልቀስ ነው ሶስተኛውስ ማመን ነው ኦኬ የመጨረሻው ልንገራችሁ ሐና ቤት ውስጥ እንዲሆነ ምራፍ 18 ስም ስታዩ ኤሊ እንዲያላት እግዚአብሔር እንዲና እንዲያርግልሽ ብሎ ትምብት እንኳን አልነገራትም በቃ የለመንሽውን ይስጥሽ ብሎ ነገራት ይላል ትምብት አይደለም ይሄ የሰራዊት ጌታ ብሎ አልነገራትም የለመንሽው ምን ይበልሽ ይሄንን ያላት ሴትዮዋም አሜን አለች እንቦዋን እንዳቆመች የምታቁት ወይም ቃሉን ማመኗን የምታቁት 18ኛው ቁጥር እርሷም ባሪያ በአይን ፊት ሞገስ ላግኝ አለች ሴቲቱም መንገዷን ሄደች በላች አትበላም ነበር ፊቷም ከንግዲ ወዲ አዘንተኛ መስጥሎ አልታየም በምን በፕሮፌሲ አንድ ሰው አሜን አይላለም ዛሬ አሜን ይሆንልሻል አሜን በቃ የለመንሹ ዛሬ ይሰጥሻል ይሄንን ከሰማች ቀን ሰዓት ጀምሮ ሴቲቱ ማልቀሳ ቆመች ምግቧን በላች በቃ ሆኖ አላለች አሜን ለአንድ ሰው የትንቢት ቃል አለኝ ዛሬ አሜን እግዚአብሔር አምላክ የለመናችሁትን ይሰጣችኋል አሜን መሻታችሁ እጃችሁ ላይ ይመጣል አሜን እግዚአብሔር አምላክ ተአምራት ያደርግላችኋል አሜን የእግዚአብሔርን ጉብኝት አሁን ታያላችሁ አንድ ሰው ጮሆ ይሆንልኛል ይበል ሰው በሁለት መንገድ መልሱን ይቀበላል አንደኛው ወዲያውኑ ሁለተኛው ዘግይቶ
ወዲያውኑ የሚፈልገው ሰውዬ አሁን ከሆነ አሁን የሚሆን ነገር ሁሉ ምንድነው ተአምራት ነው በየጊዜው የምንለቃቸው ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክ እና ፎሎ ያድርጉ እንዲሁም ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ በየጊዜው የምንለቃቸው የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱዎት ደግሞ የደወል ምልክቱን ይጫኑ